ሰላም ወደዚህ ቻናል ቤተሰቦች ዛሬ የ12ኛ ክፍል ባዮሎጂ ኢንትራንስ ኤግዛም ፓርት 5 ይዤላችሁ መጥቻለሁ። እስካሁን ፓርት 1 ፓርት 2 ፓርት 3 እና ፓርት 4 ዲቴይል በሆነ መልክ ሰርተናል። ጥያቄዎችን እንግዲህ በደንብ አድርገን ዲቴይል እየሰራን ስለሆነ ከዲያግራም ጋር በማዛመድ ከቶፒክ ጋር ሊንክ በማድረግ እየሰራን ስለሆነ በደንብ ተከታተሏቸው እንዳያመልጧችሁ። ጥያቄዎቹ በጣም ወሳኝ ናቸው። ኢንትራንስ ኤግዛም ጥያቄዎች ስለሆኑ ይጠቅሟቸዋል። በደንብ ተከታተሉ ቪዲዮዎችን ማለት ነው። ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ቦክስ ላይ ጻፉልኝ። አም ሬዲ። ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ ፕሊዝ። መልካም እንግዲህ እስካሁን 25 ኤንትራንስ ኤግዛም ጥያቄዎችን ሰርተናል ከላስት ጥያቄዎች ማለት ነው። ዳት ሚንስ ከ2015 ኢትዮጵያ አቆጣጠር ጥያቄዎች ናቸው እነዚህ ጥያቄዎች። እንግዲህ 25 ጥያቄዎችን በደንብ አድርገን ሰርተናል። ሌሎችንም ምርጫዎችን አድሬስ አድርገናል። ስለዚህ ጥያቄዎቹን ደግሞ ከምን ጋር ልናገናኝ ሞክረናል? ጥያቄዎቹን ከቶፒኮቻቸው ጋር ለማያያዝ ሞክረናል። በደንብ ሰፋ አድርገን ሰርተናል አይደለም? እነዛን ቪዲዮዎችን በደንብ ማየት ይቻላል። እንግዲህ ፓርት 1 ፓርት 2 ፓርት 3 ፓርት 4 የሰራናቸው ጥያቄዎች አሉ። እነሱን በደንብ ማየት ይቻላል። ዛሬ ደግሞ የምንጀምረው ፓርት 5 ላይ ነው። ፓርት 5 እንግዲህ የመጀመሪያው ጥያቄ ከ26 ነው የሚጀምረው። ጥያቄ ቁጥር 26 ማለት ነው። ስለዚህ ጥያቄ ቁጥር 26 እንግዲህ የሳብጀክት ኮዱን የምታገኙት ከመጀመሪያ ሌክቸሮች ላይ ታገኙታላችሁ ብዬ አስባለሁ። ጥያቄ ቁጥር 26 የምለው ምንድነው? This item is based on the following diagram which depicts the water cycle. ስለዚህ እዚህ ጋር ምንድነው ይሄ ጥያቄ እንግዲህ ኦልድ ካሪኩለም ወይም ኦልድ ባዮሎጂ ቴክስት ቡክ 12ኛ ክፍል ዩኒት 2 ኢኮሎጂ በሚለው ላይ ነው የምታገኙት። ስለዚህ ምንድነው የምለው ጥያቄው እንግዲህ ከዚህ ዲያግራም ላይ የተመሰረተ ጥያቄ ነው። እንግዲህ ኤ አለ፣ ቢ አለ፣ ሲ አለ and then ዲ አለ። እነዚህን እንግዲህ ቀስቶችን በማየት ወይንም እዚህ ጋር ያሉ ነገሮችን ስፔሲፋይ የተደረጉ ነገሮችን በማየት ጥያቄውን መመለስ ይቻላል ማለት ነው። ስለዚህ ምንድነው የምለው ጥያቄው in the above diagram the letters A, B, C and D respectively represents respectively ነው የምለው። እንግዲህ ይሄ ወርድ ቀላል አይደለም። respectively ሲባል ብዙ ጊዜ ምንድነው በደንብ አድርገን ይሄን ልብ ማለት አለብን። respectively ሲባል እንደተያያዙ ነው። ኤ ቦታውን ይዞ፣ ቢ ቦታውን ይዞ፣ ሲ ቦታውን ይዞ፣ ዲ ቦታውን ይዞ ምንም አይነት መለዋወጥ ሳይኖር ማለት ነው። ስለዚህ ኤ ቦታውን ይዞ ዴን ተከትሎ ማን ይመጣል? ቢ ይመጣል። ዴን ተከትሎ ሲ ይመጣል። ዴን ተከትሎ ዲ ይመጣል ማለት ነው። ሲኩዌንሻሊ መቀመጥ መቻል አለበት ማለት ነው respectively ሲባል። ስለዚህ ኤ ምንድነው የሚያሳየው? እዚህ ጋር ሲ አለ። እንግዲህ ከዚህ ላይ የሚወጣው ቀስት ነው የሚያሳየው ዋተር ሳይክል ላይ ነው። ይሄ ቀስት የሚያሳየው ምንድነው? ኢቫፖሬሽን ነው። ከሲ ላይ የሚወጣው ኢቫፖሬሽን እያሳየ ነው ያለው ማለት ነው። ስለዚህ የመጀመሪያው ምን ይሆናል? ኢቫፖሬሽን። ኦኬ እንግዲህ ኤ ላይ ኢቫፖሬሽን የመጀመሪያ ነው፣ ልክ ነው። ቢ ላይ ስንመጣ ግን ምንድነው? ቢ ይሄው እዚህ ጋር ያለው ፕላንቶች ናቸው። እነዚህ ፕላንቶች ላይ ከፕላንት ላይ የሚወጣው ደግሞ ዋተር ቫፐር ምን ይባላል? ትራንስፓይሬሽን ይባላል። እንግዲህ ቀጥሎ ምን አለ? ትራንስፓይሬሽን። እንግዲህ ኤ ኤክስ ሆነ ማለት ነው። ቀጥሎ ትራንስፓይሬሽን መምጣት ነበረበት፣ የለም። ስለዚህ ቢ ላይ ስንሄድ ኢቫፖሬሽን ብሎ ሶስተኛ ላይ ፕሪሲፒቴሽን ላይ ቢም ኤክስ ሆነ ማለት ነው። ደን ሲ ላይ ስንሄድ ኢቫፖሬሽን ብሎ ትራንስፓይሬሽን ላይ ሁለት አግኝተናል። እሺ ሲ ላይ ምን ይላል? ሲ እንግዲህ እዚህ ጋር ያለው ይሄን ነው የሚያሳየው ምንድነው? ኮንደንሴሽን ነው። ይሄ ኮንደንሴሽን ነው። ስለዚህ ሲ ላይ ሶስተኛው ኮንደንሴሽን ነው። ኮንደንሴሽን ትክክል። እንደ ዲ ላይ ምንድነው የሚያሳየው? ፕሪሲፒቴሽን ነው፣ ዝናብ ነው የሚያሳየው። ዲ ላይ ዝናብ ነው የሚያሳየው፣ ፕሪሲፒቴሽን ነው። እንግዲህ ሲ ላይ መጨረሻ ላይ ፕሪሲፒቴሽን ካለ this is a perfect answer. ኦኬ እዚህ ጋር ኢቫፖሬሽን ብሎ ፕሪሲፒቴሽን ላይ አይደለም። ስለዚህ መሆን ያለበት ምንድነው? ኢቫፖሬሽን፣ ትራንስፓይሬሽን፣ ኮንደንሴሽን፣ ፕሪሲፒቴሽን ነው መሆን ያለበት። so C is the perfect answer ነው ማለት ነው። C is perfect answer ለዚህ ጥያቄ ማለት ነው። ስለዚህ ይሄ እንግዲህ ዋተር ሳይክል ነው፣ ኢኮሎጂ ውስጥ የሚታገኙት ነው፣ ወይንም ሚነራል ሳይክልስ ውስጥ የሚታገኙት ነው። የኢንቫይሮንሜንታል ሳይንስ ላይ ነው በዋናነት የሚገኘው ማለት ነው። ኦኬ C is our perfect answer። ስለዚህ እዚህ ጋር ዲያግራም ለማሳየት ሞክሬያለሁ። በዲያግራም ላይ ስናይ እንግዲህ ኢቫፖሬሽን ይሄው ከሲ ላይ የሚነሳው ኢቫፖሬሽን ነው። ዴን እዚህ ጋር ምን አለ? ኮንደንሴሽን አለ ማለት ነው። ኮንደንሴሽን ነው ይሄ። አፍተር ኮንደንሴሽን ምን አለ ማለት ነው? ፕሪሲፒቴሽን አለ። ፕሪሲፒቴሽን ኦኬ። ከፕላንት ላይ የሚወጣው እዚህ ጋር ደግሞ ትራንስፓይሬሽን አለ። ስለዚህ ትራንስፓይሬሽን ፕላስ ኢቫፖሬሽን አንድ ላይ ምን ይሆናል? ኮንደንስ ያደርጋል። ኮንደንስ ካደረገ በኋላ ምን ይሆናል? ፕሪሲፒቴት ያደርጋል።
so that ይሄ ነው እንግዲህ ወተር ሳይክል ላይ በዋናነት የሚታየው ማለት ነው ስለዚህ ይሄ ዲያግራማቲካሊ በቀላሉ ለማሳየት ያስቀመጥኩት ነው ማለት ነው ዲያግራም በደንብ ሰልፍ ኤክስፕላናቶሪ ስለሆነ ነገሮችን በደንብ የማሳየት አቅም አለው ነገሮች አንዳንዴ ኮምፕሊኬትድ ሲሆኑ በዲያግራም በቀላሉ የመረዳት አቅምን ይጨምራል መልካም 27ኛው ጥያቄ ደርሰናል 27ኛው ጥያቄ የሚለው ምንድነው which of the following process takes place when lactate is produced lactate is produced lactate እንግዲህ ማለት lactic acid ነው lactic acid formation መቼ ነው የሚሆነው during anaerobic respiration ነው አይደለም እንዴ during anaerobic respiration ነው in glycolysis process lactic acid produced ይሆናል in fermentation lactic acid produced ይሆናል ስለዚህ anaerobic respiration ሰውነታችን ወይንም አንድ ሴል anaerobic respiration ሲያካሂድ lactate ወይንም lactic acid produced ይሆናል ማለት ነው ስለዚህ እንግዲህ during lactate production የሚሆነው የትኛው ነው ይላል a protons accumulate or accumulation the protons accumulation created in the inner membrane spaces mitochondria ማለት ነው so b reduced NAD supplies hydrogen and becomes oxidize itself እንግዲህ reduced የሆነው NAD hydrogen supply በማድረግ ኤሌክትሮን ሰጥቶ ምን ይሆናል ራሱ oxidized ይሆናል C ላይ NAD and fat are generated from reduced NAD and reduced fat and D ላይ ATP is produced through oxidative phosphorylation so which one is correct answer so ምንድነው እዚህ ጋር የሚለው እንግዲህ እዚህ ጋር key point አለ when lactate is produced it is typically a response to anaerobic respiration such as during intense exercise when oxygen availability is limited ሰውነታችን ወይንም እኛ በጣም ከፍተኛ ፊዚካል ኤክሰርሳይዝ እንሰራ ሰውነታችን ምን ይሆናል የኦክሲጅን ሊሚቴሽን ያጋጥመዋል ወይም ኦክሲጅን እጥረት ያጋጥመዋል የኦክሲጅን እጥረት ሲያጋጥመው ሰውነታችን ምን ያደርጋል ማለት ነው ተጨማሪ ከኤሮቢክ ሬስፓይሬሽን ወጣ ብሎ አናኤሮቢክ ሬስፓይሬሽን ያካሂድና ኢነርጂን ሃርቨስት ያደርጋል that means ግላይኮጅን ለምሳሌ ሊቨር ላይ ስቶርድ የሆነውን ወደ ግሉኮስ በመቀየር ኢነርጂን ወይም ከብለድ ውስጥም ግሉኮስን በርን በማድረግ ተጨማሪ ግሉኮስን በርን በማድረግ ምን ያደርጋል ተጨማሪ ኢነርጂን ጄነሬት ያደርጋል ያ ነው lactate production የሚባለው ማለት ነው so that in this process reduced NAD ምን ያደርጋል ማለት ነው it supplies hydrogen and then it becomes what oxidized ይሆናል ስለዚህ reduced የሆነው NAD ምን ይሆናል ሃይድሮጂንን ሰፕላይ በማድረግ ወይ በመስጣት oxidized ይሆናል ማለት ነው so why because oxidized ሲሆን it is electron donor ነው electronin donate በማድረግ oxidized ይሆናል ስለዚህ ራሱ oxidized ይሆናል ማለት ነው so that this is the best answer is here you have reduced NAD supplies hydrogen and then it becomes what oxidized ይሆናል ማለት ነው so the best answer is B ነው የሚሆነው ማለት ነው ስለዚህ NAD ሃይድሮጂንን በመስጣት ምን ይሆናል ራሱ oxidized ይሆናል ስለዚህም ተጨማሪ ኤነርጂ lactate formation ይኖራል ማለት ነው so B is perfect answer ነው ማለት ነው ስለዚህ further explanation እዚህ ጋር አለ further explanation ስናይ ጥያቄው ወይንም መልሱ ግልጽ ይሆንልናል ማለት ነው ስለዚህ ጥያቄው ወይንም መልሱ ግልጽ እንዲሆንልን further explanationን በደንብ ማየት ያስፈልጋል ምንድነው further explanation የሚለው A እንግዲህ A ለምን መልስ አልሆነም ነው A ያልሆነበት ምክንያት proton accumulation or protons accumulation created in the intermembrane of mitochondria in the intermembrane spaces yeah proton accumulation intermembrane spaces ላይ create ይሆናል ግን the process is what it is oxidative phosphorylation process ነው it takes place during aerobic respiration ነው ማለት ነው in the presence of oxygen እኛ የተጠየቅነው ግን in the absence of or limited oxygen ነው ማለት ነው aerobic ሳይሆን aerobic process ነው ጥያቄው የተጠየቀው C ምንድነው ብለው NAD and fat are generated from reduced NAD and reduced fat yeah NAD and fat are produced from reduced NAD and fat produce ይሆናሉ ሁለቱ ግን መቼ in what in cellular respiration in citric acid cycle or Krebs cycle ውስጥ ነው ይሄ የሚሆነው ይሄም aerobic process እንጂ anaerobic process አይደለም ማለት ነው D ላይ የሚለው ምንድነው ATP is produced through oxidative phosphorylation okay ትክክል ነው ATP oxidative phosphorylation produce ያደርጋል this option describes the process of how ATP is produced during aerobic respiration through oxidative phosphorylation which occurs in the presence of oxygen ስለዚህ እነዚህ ሶስቱ A C እና D in the presence of oxygen ስለሚከሰቱ እነዚህ ፕሮሰሶች ምንድናቸው ማለት ነው aerobic process ናቸው ማለት ነው
B ብቻ ነው anaerobic process የሆነው ማለት ነው so lactate produce or lactate production occurs in anaerobic process or during anaerobic condition ነው ማለት ነው so that's why but that the choice A is perfect answer is that ስለዚህ choice A perfect answer የሆነበት ምክንያት ለዛ ነው ማለት ነው ኦኬ እሺ further አሁንም ተጨማሪ ማድረግ ይቻላል እነዚህ እንግዲህ ናድ ፋድ ያልኳችሁ ያወራው ነበር እና ናድ እና ፋድ ማለት ምንድነው ATP ምንድናቸው እነዚህ ሞለኪውሎችን በደንብ ማወቅ ያስፈልጋል ናድ ሲባል ምን ማለት ነው ኒኮቲናማይድ አዲኒን ዳይኒክሎታይድ ይባላል ናድ ማለት N ማለት ኒኮቲናማይድ ነው A ማለት አዲኒን ነው D ማለት ዳይኒክሎታይድ ነው so that ኒኮቲናማይድ አዲኒን ዳይኒክሎታይድ ይባላል ናድ ማለት so is a coenzyme ነው ይሄ እንግዲህ found in all living cells including bacteria and other organisms ስለዚህ በሁሉም ህይወት ያላቸው ነገሮች ውስጥ ይገኛል ማን ናድ ምንድነው ስሙ coenzyme ነው የሚባለው so it exists in two forms በሁለት መልክ ነው ሴል ውስጥ እሱ የሚገኘው አንደኛው ናድ ኦክሲዳይዝድ ፎርም አለ ናድ ፕላስ ይባላል ሌላኛው ናድ H that is reduced form ነው ሃይድሮጅን ካለው reduced form ነው ፕላስ ካለው ኦክሲዳይዝድ ፎርም ነው ማለት ነው ስለዚህ NAD plays a crucial role in reduction or redox reaction why because accepting and donating electrons during metabolic process like glycolysis the citric acid cycle takes place in the presence of this molecule so that it acts as what carrier of electrons ስለዚህ እንደ ኤሌክትሮን carrier ነው አክት የሚያደርገው facilitating energy transfer in cellular respiration and other metabolic process ስለዚህ ኤሌክትሮን carrier molecule ነው እንግዲህ በዋናነት የሚጠቅመን ምንድነው ኤነርጂ ትራንስፎርሜሽን አይ ሚን ኤነርጂ ትራንስፈሪንግ ላይ ነው የሚያገለግለን as a pathway metabolic pathway ውስጥ ማለት ነው ስለዚህ ናድ ዋናው በሬዶክስ ሪአክሽን ውስጥ ነው ሚናው እንግዲህ ኤሌክትሮን carrier molecule ነው ኤሌክትሮን ዶኔት እና አክሴፕት ለማድረግ የሚያገለግል molecule ነው coenzyme ነው ኒኮቲናማይድ አዲኒን ዳይኒክሎታይድ ይባላል ማለት ነው ኒኮቲናማይድ አዲኒን ዳይኒክሎታይድ ይባላል ሌላኛው ፋድ ነው ፋድ ማለት ምን ማለት ነው ፋድ ማለት ፍላቪን አዲኒን ዳይኒክሎታይድ ይባላል ኦኬ F means flavin A means adenine and D means dinucleotide okay dinucleotide flavin adenine dinucleotide ተብሎ ይጠራል so fad is another coenzyme ነው ይሄም coenzyme ነው ልክ እንደ ናድ ማለት ነው involved in redox reaction ነው ተመሳሳይ ነው ስራቸው similar to NAD so it exists in two forms oxidized fad የሚባለው fad ብቻውን ሲሆን plus እንደ NAD plus አይኖረውም ብቻውን ሲሆን oxidized form ይባላል fad H2 ከሆነ ደግሞ reduced form ነው የሚባለው so that fad is particularly involved in the electron transport chain where it accepts and donates electrons just as what NAD so that ultimately contributing to the productions of ATP so the cell's primary energy current molecule that is the main function the other thing is ATP የሚባለው ምንድነው adenosine triphosphate molecule ነው እንግዲህ adenosine 3 phosphate molecule የሚባል ማለት ነው is a primary energy carrier molecule ተብሎ ይጠራል ወይም molecular currency ተብሎ ይጠራል it consists of ምን ይይዛል በውስጡ ATP adenine base አለው then a ribose sugar ባለ 5 carbon ribose sugar አለው and then 3 phosphate molecules አሉት ስለዚህ ATP ውስጡ ላይ adenine ribose 3 phosphate molecules እነዚህን የያዘ ኮምፖውንድ ምን ተብሎ ይጠራል ATP ይባላል adenosine triphosphate molecule ተብሎ ይጠራል ማለት ነው ስለዚህ ዋና ፋንክሽኑ ምንድነው it is energy carrier molecule ነው ወይም molecular carriers ተብሎ ይጠራል high energy phosphate bond አለው እነዚህ ሶስት ቦንዶች እንግዲህ ኤነርጂ ተሸካሚ ናቸው ማለት ነው so when these bonds are broken እነዚህ ሶስት ቦንዶች broken ሲሆኑ through hydrolysis ውሃ በመጨመር ብሬክ ብናደርግ ወይ ብንሰብረው ምን ይሆናል energy is released ኤነርጂ ይወጣል so that energy is utilized by cells ስለዚህ ፎስፌት የያዛቸው እነዚህ ቦንዶች ሃይድሮላይዝ ብናደርጋቸው then ምን ይሆናሉ ቦንዶቹ ይሰበራሉ ቦንዶቹ በሚሰበርበት ጊዜ ሪሊዝ የሚያደርገው ወይም ላይብሬት የሚያደርገው ኤነርጂ ነው so that energy is utilized by cells for muscle contraction okay for active transport system and for synthesis of biomolecules ለነዚህ ነገሮች ምን ይሆናል እነዛ ኤነርጂ ሪሊዝ በማድረግ ይጠቀማሉ ማለት ነው ስለዚህ ሴሎቻችን ይሄንን ኤነርጂ ነው የሚጠቀሙት ማለት ነው so this is a further elaboration of how this cellular activity takes place within the cell እንግዲህ በአንድ ሴል ውስጥ እንዴት እነዚህ አክቲቪቲዎች ኦከር እንደሚያደርጉ ያሳየው
ሶ 28ኛ ጥያቄ ደርሰናል 28ኛ ጥያቄ ምንድነው what happens during electron transport system of respiration almost ያው ከዛው ዩኒት ላይ ነው አሁንም ኤነርጂ ትራንስፎርሜሽን ዩኒት ላይ ነው እንግዲህ ኤሌክትሮን ትራንስፖርት ሲስተም ላይ ምንድነው የሚሆነው ይላል ኤሌክትሮን ትራንስፖርት ሲስተም ወይም ኤሌክትሮን ትራንስፖርት ቼንም ተብሎ ይጠራል ኤሌክትሮን ትራንስፖርት ሲስተም ይባላል ስለዚህ ምንድነው የሚሆነው እሱ ላይ a citrate loses a carbon atom to form what a 5 carbon atom compound in the carbon dioxide citrate ማለት እንግዲህ ባለ 6 ካርቦን አይደለም ከኦክዛሎ አሴቴት እና ከምን የሚፈጠር ማለት ነው ከኮኤንዛይም A የሚፈጠር ሞለኪውል ነው citrate የሚባለው ስለዚህ ይህ ባለ 6 ካርቦን ሞለኪውል ነው እንግዲህ ባለ 6 ካርቦን ሞለኪውል ምን ይሆናል that is atom form 5 carbon atom and carbon dioxide ይሄ ፕሮሰስ እንግዲህ የት ነው የሚከሰተው ሴሉላር ሬስፓይሬሽን ሆኖ ክሬቪስ ሳይክል ውስጥ ነው እንጂ ኤሌክትሮን ትራንስፖርት ሲስተም ውስጥ አይደለም ኦኬ ክሬቪስ ሳይክል ውስጥ ነው ይሄ and 5 carbon compound is further decarboxylated to form what 4 carbon compound again the 4 carbon compound is oxaloacetate ነው አይደል oxaloacetate ነው አሁንም decarboxylated ማለት አንድ ካርቦን በማስወገድ 5 ካርቦን የነበረው ምን ይሆናል 5 ካርቦን የነበረው አንድ ካርቦንን በማስወገድ ምን ይሆናል ማለት ነው 4 ካርቦን ይሆናል that is oxaloacetate ይሆናል oxaloacetate አሁንም የት ነው ማለት ነው ክሬቪስ ሳይክል ውስጥ ነው እንጂ ኤሌክትሮን ትራንስፖርት ቼን ውስጥ አይደለም so C ምንድነው ማለት 4 carbon compound undergoes molecular transformation to generate oxaloacetate okay oxaloacetate generate ያደርጋል 4 carbon compound molecular transformation በማካሄድ oxaloacetate generate ያደርጋል yeah this is also takes place where in the Krebs cycle not in electron transport system finally hydrogen atoms carried by FAD that means flavin adenine dinucleotide and the NAD nicotinamide adenine dinucleotide are released and then split into what protons and electrons ስለዚህ እነዚህ ሁለቱ ሞለኪውሎች የተሸከሟቸው ሃይድሮጅኖች ናቸው እንግዲህ የሚወጡት ኦኬ ሃይድሮጅን እዚህኛው ሞለኪውል ላይ አለ then ሃይድሮጅን በናድ ላይ አለ ስለዚህ በእነዚህ ሞለኪውሎች ላይ ያሉ ሃይድሮጅኖች ምን ይሆናሉ ማለት ነው ሪሊዝ ያደርጋሉ ሃይድሮጅኖች ሪሊዝ ያደርጋሉ then ሃይድሮጅኖች ሪሊዝ ያደርጉና ምን ይሆናሉ እነዛ ሃይድሮጅኖች ልክ ሃይድሮጅኑ ከዚህ ላይ ሲለቅ ኤሌክትሮን ይወጣል ኦኬ ኤሌክትሮን ይወጣል ስለዚህም ኤሌክትሮን as electricity release ያደርግና as a source of energy ያገለግላል ምን ለማድረግ ለምሳሌ እዚህ ጋር ያለውን ነገር ላሳያችሁ ዲያግራሙ በቀላሉ ለመረዳት ይቀለናል ዲያግራሙ እዚህ ጋር የሚያሳየን ምንድነው ናዴች ይላል አይደል ናዴች means nicotinamide adenine dinucleotide ናዴች ሃይድሮጅን ተሸካሚ ነው እንግዲህ ይሄ ሃይድሮጅን ይዟል ሬዲዩስድ ነው ማለት ነው ሬዲዩስድ ማለት ነው ስለዚህ ሬዲዩስድ የሆነው ይሄ ሃይድሮጅን ተሸካሚ ሞለኪውል ሃይድሮጅኑ ሲወጣ ምን ይሆናል ኦክሲዳይዝድ ይሆናል ናድ ፕላስ ይሆናል እና ኤሌክትሮንን ሉዝ ያደርጋል ማለት ነው ናድ ፕላስ ይሆናል ስለዚህም ሃይድሮጅን ምን ይሆናል ማለት ነው በዚህ ፓምፕ አድርጎ ወደ ኢንትራስፔስ ኦፍ ማይቶኮንድሪያ ይወጣል ማለት ነው ወደ ኢንትራስፔስ ይወጣል ሶ እንግዲህ ናድ ይሄንን ያመጣል ናድ በናድ ምንድነው ኤሌክትሮን ይወጣል ሃይድሮጅን ሪሊዝ ያደርጋል ሶ ኤሌክትሮኑ እዚህ ጋር ይገባል ኤሌክትሮኑ ገብቶ እንግዲህ እነዚህ ሰማያዊ ሞለኪውሎች የምታዩቸው ምንድነው ኮምፕሌክስ ይባላሉ ወይም ፕሮቲን ኮምፕሌክስስ ይባላሉ እዚህ ጋር መጨረሻ ላይ ደግሞ የምታዩት ምን ይባላል ኤቲፒ ሲንቴዝ ይባላል ኤቲፒ ሲንቴዝ ኮምፕሌክስ ነው የሚባለው ኤቲፒ ሲንቴዝ ማለት ኤንዛይም ነው it's used to synthesize ATP simply ATPን ለመስራት የሚያገለግል ኤንዛይም ምን ተብሎ ይጠራል ኤቲፒ ሲንቴዝ ተብሎ ይጠራል ማለት ነው ስለዚህ ይሄ መጨረሻ ላይ የምታዩት ኤቲፒ ሲንቴዝ ነው እነዚህ የተለያዩ የፕሮቲን ኮምፕሌክስ ሞለኪውሎች ናቸው ማለት ነው ስለዚህ ኤሌክትሮን ትራንስፖርት ቼን የተባለበት ምክንያት አንደኛው ኤሌክትሮኖች ከናዴች ከፋዴች ኤሌክትሮኖች ይወጡና ይገባሉ እዚህኛው ኮምፕሌክስ ላይ ይገባል የመጀመሪያው ኮምፕሌክስ ላይ ይገባል ከመጀመሪያው ኮምፕሌክስ ላይ ይቀበልና ሁለተኛው ኮምፕሌክስ ላይ ይገባል ከሁለተኛው ኮምፕሌክስ ላይ ሶስተኛው ኮምፕሌክስ ላይ ይገባል ሶስተኛው ኮምፕሌክስ ላይ ሲገባ እንግዲህ ፋይናል ኤሌክትሮን አክሴፕተር የሚባል ሞለኪውል ይመጣል ማለት ነው ኦክሲጅን ይመጣል ኦክሲጅን መጥቶ ፋይናል ኤሌክትሮንን አክሴፕት ያደርግና ምን ይፈጥራል ውሃ ይፈጥራል ማለት ነው ውሃ ይፈጥራል ዴን ምንድነው የተቀረው እንግዲህ እዚህ ጋር የምታዩቸው ሃይድሮጅኖች ናቸው እነዚህ ሃይድሮጅኖች ኢንተርስፔስ ላይ ማለት ነው ሴል ማይቶኮንድሪያ ኢንተርስፔስ ላይ በጣም ከፍተኛ የሆነ የሃይድሮጅን ክምችት አለ አይደለ ሃይድሮጅኑ ከየት ነው የመጣው ከናዴችና ከፋዴች ነው የመጣው ማለት ነው ከናዴችና ከፋዴች ከነዚህ ሞለኪውሎች ነው ሃይድሮጅኑ የመጣው
ኤሌክትሮኑም የመጣው ከነዚህ ሞለኪውሎች ነው። እዚህ ጋርም እንግዲህ ልብ ብላችሁ ተመልከቱ። ይሄ ኤሌክትሮን ከዚህ ይወጣል፣ ኤሌክትሮን ከዚህ ይወጣል፣ ሃይድሮጅን ስፕሊት አድርጎ ከዚህ ይወጣል፣ ሃይድሮጅኑ ወደ ላይ ይወጣል፣ ፓምፕ እያደረገ ወደ ላይ ይወጣል። ሃይድሮጅኑ ፓምፕ አድርጎ በዚህ ወደ ላይ ሲወጣ ኤሌክትሮንም ይሆናል ሆሪዞንታሊ፣ በዚህ ደግሞ ከአንደኛው ሞለኪውል ወደ ሌላኛው፣ ከአንደኛው ወደ ሌላኛው፣ ከአንደኛው ወደ ሌላኛው እያለ ወደ ፋይናል ስቴፕ ላይ ሲደርስ ኦክሲጅን ጋር ይደርሳል ማለት ነው። ጀስት ልክ ፋይናል ስቴፕ ላይ ሲደርስ ኦክሲጅን ይመጣና ምን ያደርጋል? ኤሌክትሮኑን ትራፕ ያደርገዋል ወይም ይቀበለዋል፣ አክሴፕት ያደርገዋል። ስለዚህ ኤሌክትሮኑን ተቀብሎ ኦክሲጅን ምን ይፈጥራል ማለት ነው? ከሃይድሮጅን ጋር ውሃ ይፈጥራል። ውሃ ፈጠረ፣ ውሃ ፈጠረ። ስለዚህ እዚህ ጋር ውጭው ላይ በጣም ከፍተኛ የሃይድሮጅን ኮንሰንትሬሽን አለ፣ ውስጥ ላይ ደግሞ ዝቅተኛ የሃይድሮጅን ኮንሰንትሬሽን አለ። አሁን ኤቲፒ እንዴት ነው ሲንተሳይዝ የሚሆነው እዚህ ጋር? ስለዚህ ሃይድሮጅን from high concentration of hydrogen to the low concentration of hydrogen by what mechanism? by diffusion mechanism በምን በኤቲፒ ሲንቴዝ ይገባል። ስለዚህ በኤቲፒ ሲንቴዝ ሃይድሮጅን በዚህ እየገባ ምን ይሆናል ማለት ነው? when hydrogen enter into the matrix of mitochondria ላይ ሲገባ ምን ይሆናል? ADP plus inorganic phosphate gives you ATP ይፈጥራል ማለት ነው። ስለዚህ ሃይድሮጅን በገባ ቁጥር ADP plus PI ይሆናል። ADP plus PI ADP plus PI የሆነ ምን ይሰጣል? ATP ፕሮዲዩስ ያደርጋል ማለት ነው። አሁን ATPን ጀነሬት ያደርጋል። ኦኬ ATPን ጀነሬት ያደርጋል። ስለዚህ ይሄ ነው ኤሌክትሮን ትራንስፖርት ቼን የሚባለው። ኦኬ ኤሌክትሮን ትራንስፖርት ቼን የሚባለው ይሄ ነው። ዲ ላይ እንግዲህ ሃይድሮጅን አቶምስ carried by FADH and NADH ናቸው ሃይድሮጅኖቹ አይደለ? ስለዚህ እነዚህ ሃይድሮጅኖች ናቸው እንግዲህ ሪሊዝ ሆነ፣ ይሄው ሪሊዝ አደረጉ። ዴን ስፕሊት ሆነ፣ ምን ሆነ? ስፕሊት ሆነ። ስፕሊት ሆነ ምን ሆነ? ፕሮቶንና ኤሌክትሮን ሆነ ማለት ነው። ሃይድሮጅኑ ስፕሊት ሆኖ ፕሮቶን ፕላስ ኤሌክትሮን፣ ይሄው ፕሮቶን ፕላስ ኤሌክትሮን ሆነ ማለት ነው። so that is how ATP synthesis takes place within the what? within the mitochondria, particularly the inner membranes of the mitochondria. ስለዚህ ይሄ ነው እንግዲህ ይሄ በዚህ ፕሮሰስ ነው ATP synthesized የሚሆነው። so እንግዲህ our perfect answer in this question is D ነው አይደለም እንዴ? perfect answeraችን ምንድነው ማለት ነው? D ነው ማለት ነው የሚሆነው። D is our perfect answer. further explanation እንግዲህ እዚህ ጋር አለልን። further explanation ማየት እንችላለን። ስለዚህ why not the others የሚለውን ማለት ነው። ለምን A ያልሆነም፣ ለምን B ያልሆነም፣ ለምን C ያልሆነም መልሳችን የሚለውን ነገር ማለት ነው። ያልሆኑበትን ምክንያት ለማብራራት ማለት ነው። ስለዚህ እንግዲህ A ላይ ምንድነው የሚለው? ሲትሬት ማለት ነው። ሲትሬት ማለት ባለ 6 ካርበን ኮምፓውንድ ነው። ኦኬ ሲትሬት ማለት ባለ 6 ካርበን ኮምፓውንድ ነው። ከምን ይፈጠራል? ከኦክዛሎ አሴቴት ባለ 4 ካርበን እና ከአሴታይል ኮኤንዛይም A ባለ 2 ካርበን የነሱ ድምር የሚፈጥረው ሲትሬት ተብሎ ይጠራል። ሲትሬት እንግዲህ 5 ካርበን ይሆናል አይደል? መቼ አንድ ካርበን ውስጡ ላይ ያለውን ዲካርቦክሲሌት ሲያደርግ፣ ዲካርቦክሲሌት ማለት ማስወገድ ማለት ነው። ካርቦንን ማስወጣት ማለት ነው። ስለዚህ አንድን ካርቦን አስወግዶ ምን ይሆናል? ባለ 5 ካርበን ይሆናል። ሲትሬት ባለ 5 ካርበን ይሆናል። ልክ ነው፣ ባለ 5 ካርበን ይሆናል። ግን ፕሮሰሱ የት ነው የሚከሰተው? ፕሮሰሱ የሚሆነው ሲትሪክ አሲድ ሳይክል ውስጥ ወይም ክሬብስ ሳይክል ውስጥ ነው እንጂ ኤሌክትሮን ትራንስፖርት ቼን ውስጥ አይደለም። ኦኬ that is the point. ኤሌክትሮን ትራንስፖርት ቼን ውስጥ አይደለም። ቢ ላይ ምንድነው? 5 ካርበን ባለ 5 ካርበን ኮምፓውንድ ምን ይላል? ፈርዘር አሁንም አንድ ካርቦን በማስወገድ that is decarboxylation ማለት እንግዲህ ካርቦንን ማስወገድ ነው። ካርቦክሲሌሽን ካርቦንን መደመር ነው። አንድ ካርቦን በማስወገድ ምን ይሆናል? 4 ካርቦን ይሆናል። 4 ካርቦን ይሆናል። ልክ ነው፣ 4 ካርቦን ይሆናል። 4 ካርቦን ምንድነው? ኦክዛሎ አሴቴት ይሆናል። this is also described as step in the citric acid። አሁንም ሲትሪክ አሲድ ውስጥ ነው እንጂ ይሄ ኤሌክትሮን ትራንስፖርት ቼን ውስጥ አይደለም ማለት ነው። ወይንም ክሬብስ ሳይክል ውስጥ ነው። ሲትሪክ አሲድ ሳይክል ውስጥ ወይ ትራይካርቦክሲሊክ አሲድ ሳይክል ውስጥ ነው። ሲ ላይ የሚለው ምንድነው? 4 ካርቦን ኮምፓውንድ አሁንም undergoes molecular transformation to generate oxaloacetate. Exactly. ባለ 4 ካርቦን ኮምፓውንድ ባለ 4 ካርቦን ኮምፓውንድ ምን ይሆናል? ባለ 4 ካርቦን ኮምፓውንድ እንግዲህ ፈርዘር ስትራክቸራል ትራንስፎርሜሽን ያካሂድና ከዛ በኋላ ምን ይሆናል? ኦክዛሎ አሴቴት ይሆናል። ኦክዛሎ አሴቴት ማለት አሁንም ያው ነው 4 ካርቦን ኮምፓውንድ ነው። ይሄን ፕሮሰስ የሚካሄደው የት ነው ማለት ነው? በክሬብስ ሳይክል ውስጥ ነው። በሲትሪክ አሲድ ሳይክል ውስጥ ነው። አሊያም በትራይካርቦክሲሊክ አሲድ ሳይክል ውስጥ ነው እንጂ በምን ውስጥ አይደለም? በኤሌክትሮን ትራንስፖርት ሲስተም ውስጥ አይደለም። ስለዚህ ለዚህ ነው እነዚህ ABC መልሳችን ሊሆኑ ያልቻሉት ማለት ነው። ዲ ላይ hydrogen atoms carried by FAD and by NAD are released and then split into protons and electrons. Okay, true.
So this accurately describes one of the key steps in the electron transport system, where electrons from FAD and NAD are passed along a series of protein complexes, leading to the pumping of protons across the inner mitochondrial membranes, and then eventually generations of ATP through ATP synthase, which is oxidative phosphorylation process ማለት ነው። ስለዚህ ለዛ ነው ዲ ትክክለኛ መልስ ሊሆን የቻለው ማለት ነው። Okay, so that's why our perfect answer is D, and others are not. 29ኛ ጥያቄ ደርሰናል። 29ኛ ጥያቄ ምንድነው ብለው during light independent reactions of photosynthesis። እንግዲህ ይህን ጥያቄ ስታነቡት ላይት ኢንዲፔንደንት በሚልበት ሰዓት ላይ ዳርክ ሪአክሽን መሆኑን ማወቅ አለባችሁ ማለት ነው። during light independent reaction or dark reaction or ምን ማለት እንችላለን? ካልቪን ሳይክል ማለት እንችላለን። ካልቪን ሳይክል during this time of photosynthesis glucose is synthesized through what? እንግዲህ ይህን ጥያቄ 11ኛ ክላስ ባዮሎጂ ቴክስት ቡክ አሁንም ኢነርጂ ትራንስፎርሜሽን ላይ ማግኘት ትችላላችሁ። 10ኛ ክፍል ባዮሎጂ ዩኒት 4 ላይ ፉድ ሜኪንግ ኢን ፕላንትስ በሚለውም ላይ ፓርሻሊ አለ። so that ምንድነው የሚሆነው during dark reaction simple during dark reaction ምን ይሆናል ነው እንጂ ጥያቄው ዝም ብሎ ብዙ ሀተታ ውስጥ ነው የገባው። ግን during dark reaction ምን ይሆናል ነው መመለስ ያለብን። during dark reaction ምን ይሆናል? so during dark reaction of photosynthesis dark reaction ማለት by the way dark reaction ማለት በጨለማ ውስጥ የሚካሄድ ሪአክሽን ማለት አይደለም። ሪአክሽኑ ቀንም ሊካሄድ ይችላል፣ ግን ምን የማይፈልግ ሪአክሽን ነው? ላይትን የማይፈልግ ሪአክሽን ነው። ላይት ኢንዲፔንደንት ሪአክሽን ነው እንጂ ጨለማ ውስጥ ይካሄዳል ማለት አይደለም። so that በዚህ ሰዓት ምን ይሆናል? a release of hydrogen ions at the electron transport chain release of hydrogen ions at the electron transport chain ይሆናል። b transmission of electrons to the inside of the thylakoid membrane ላል and c synthesis of reduced NAD that provides hydrogen ion ላል and d SOX turns the Calvin cycle to make one molecule of glucose ላል okay ስለዚህ ምንድነው the synthesis of glucose during the light independent reaction or dark reactions of photosynthesis also known as Calvin cycle occurs through a series of enzymatic mediated steps that utilize what? Carbon dioxide from the atmosphere, then to produce what? Also in addition that ATP and NADPH from light dependent reaction. ስለዚህ ፎቶሲንቴሲስ ላይ ሁለት አይነት ሪአክሽኖች አሉ፣ ላይት ዲፔንደንት and ላይት ኢንዲፔንደንት። የሚቀድመው የተኛው ነው ላይት ዲፔንደንት ሪአክሽን ነው አይደለም? የመጀመሪያው ማለት ነው። ቀጥታ የሶላር ኢነርጂን በመጠቀም ውሃን ስፕሊት በማድረግ ሃይድሮጂን እና ኦክሲጅንን የሚፈጥረው ማን ነው? የመጀመሪያው ሪአክሽን ነው። ስለዚህም የመጀመሪያው ሪአክሽን ኢኒሻል ሪአክሽን ነው፣ ፈርስት ስቴፕ ሪአክሽን ነው። ዳርክ ሪአክሽን ግን ሁለተኛው ሪአክሽን ነው ማለት ነው። ምክንያቱም ዳርክ ሪአክሽን ሁለተኛው ሪአክሽን መሆኑን የምናውቀው ምንድነው? ዳርክ ሪአክሽን ካርቦን ዳይኦክሳይድን ከአትሞስፌር ይጠቀማል። it is of course ካርቦን ዳይኦክሳይድን ከአትሞስፌር ይጠቀማል። ግን ኤቲፒን እና ናድፒኤችን ኢነርጂ ሞለኪውሎችን ከየት ነው የሚጠቀመው? ከላይት ሪአክሽን ወይንም ከላይት ዲፔንደንት ሪአክሽን ላይ ይጠቀማል ማለት ነው። ስለዚህ እነዚህን በመጠቀም ነው እንግዲህ ምን የሚያደርገው? ግሉኮስን ሴክሬት የሚያደርገው ወይም ፕሮዲዩስ የሚያደርገው ማለት ነው። ሶ ናድፒኤች ማለት እንግዲህ ኒኮቲን አማይድ አዲኒን ዳይኒክሎታይድ ፎስፌት ይባላል። ናድፒኤች ይሄ ሞለኪል ሲንተሳይዝድ የሚሆነው during light reaction of the photosynthesis ነው ማለት ነው። ምንድነው ዋና ፋንክሽን? it is a powerful reducing agent ነው ማለት ነው in various metabolic reaction particularly those involved in anabolic or anabolism biosynthesis and photosynthesis ጊዜ ምንድነው? it is a powerful reducing agent ነው ማለት ነው። ማን? NADPH is a powerful reducing agent. okay that means nicotine amide adenine dinucleotide phosphate molecule ማለት ነው። ስለዚህ ምንድነው የሚሆነው? እንግዲህ ኤ ላይ ስንመጣ የሪሊዝ ኦፍ ሃይድሮጂን አዮንስ አት ኤሌክትሮን ትራንስፖርት ቼን ሃይድሮጂን አዮን ሪሊዝ የሚያደርገው ከውሃ ላይ ነው። ውሃ ስፕሊት የሚያደርገው during light dependent reaction ነው እንጂ light independent reaction አይደለም። ቢ ላይ ትራንስሚሽን ኦፍ ኤሌክትሮን to the inside of the thylakoid thylakoid ላይ ኤሌክትሮን ትራንስሚት የሚያደርገው አሁንም light dependent reaction ላይ ነው እንጂ light independent reaction አይደለም። synthesis of reduced NAD that provide hydrogen ions synthesized reduced NADP reduced NADP synthesize የሚሆነው የት ነው? light reaction ላይ ነው። አሁንም light dependent ላይ ነው እንጂ
light independent ላይ አይደለም finally SOX turns the Calvin cycle to make 1 molecule of glucose so D could be a perfect answer ግን ምንድነው እዚህ ጋር typos error አለ typos ማለት የጽሁፍ ስህተት አለ ማለት ነው SOX ሳይሆን ካርቦን ዳይኦክሳይድ ነው መሆን የነበረበት that is የጽሁፍ ስህተት ነው carbon dioxide turns the Calvin cycle make 1 molecule of glucose so SOX አይደለም carbon dioxide ነው ስለዚህ የጽሁፍ ኢረር ነው ወይም ሲጻፍ የተፈጠረ ስህተት ነው ማለት ነው ስለዚህ እንግዲህ ፐርፌክት አንሰራችን ዲ ነው የሚሆነው ማለት ነው ኦኬ ዲ ነው የሚሆነው ሌሎቹ በሙሉ ምንድነው በላይት ሪአክሽን ጊዜ የሚካሄዱ ፕሮሰሶች ናቸው እንጂ ዳርክ ሪአክሽን ላይ አይገናኙም ስለዚህ ዲ is a answer ነው የሚሆነው further explanation አለ እንግዲህ እዚህ ጋር ማየት እንችላለን further explanation why not the others ኤ ላይ ስንመጣ ምንድነው ማለት release of hydrogen ions at the electron transport chain this describes a step in the light dependent reaction specifically the proton gradient formation that drives ATP synthesis ስለዚህ proton gradient process ነው light reaction ጊዜ የሚከሰት ወይም light dependent reaction ላይ የሚከሰት process ነው ማለት ነው transmission of electrons to the inside the thylakoid okay this also describes a step in the light dependent reaction not light independent specifically the movement of electrons through the photosystems and the electron transport chain this takes place within the light dependent reaction okay so see like synthesis of reduced NADP that provides hydrogen ions the synthesis of reduced NADP or NADPH occurs when during light dependent reaction the direct provisions of hydrogen ion is not the primary function of NADPH in the Calvin cycle በካልቪን ሳይክል ውስጥ NADPH ሃይድሮጅንን ቀጥታ ምን አያረግም ሰፕላይ አያረግም ማለት ነው the other thing is D ላይ እንግዲህ D our perfect answer ነው ብለናል D ላይ SOX turns the Calvin cycle to make 1 molecule of glucose this option seems to have what typos error so the typo error means SOX means instead of carbon dioxide ለማለት ተፈልጎ ነው እንጂ SOX የሚባል ነገር የለም ባዮሎጂ ላይ ማለት ነው but it correctly referred to the what Calvin cycle which responsible for the what synthesis of glucose how መጀመሪያ ምን ይፈጠራል ማለት ነው ግላይሰራል አልዲሃይድ 3 ፎስፌት ሞለኪል ነው የሚፈጠረው ከግሉኮስ በፊት ማለት ነው ስለዚህ ግላይሰራል አልዲሃይድ ሁለት ሞለኪሎች ይፈጠራሉ ባለ 3 ካርበን ግላይሰራል አልዲሃይድ 3 ፎስፌት ሞለኪል ይፈጠራል this goes into what into glucose formation and other carbohydrate molecules will be formed ስለዚህ እንግዲህ ዲ ፐርፌክት አንሰራችን ነው ይሄኛው እንግዲህ ሶክስ የሚለው ስህተት ነው በባዮሎጂ ውስጥ ሶክስ የሚባል ወርድ የለም ሜቢ እንግዲህ ታይፖስ ኢረር ነው ብያለሁ የጽሁፍ ስህተት ስለሆነ ነው ካርቦን ዳይኦክሳይድ ነው መሆን የነበረበት ምክንያቱም ሌሎቹ መልሶች በሙሉ መልስ ስላይደሉ ይሄኛው ነው ማለት ትክክለኛው መልስ ነው ዲ ኮሬክት አንሰር ነው የሚሆነው ማለት ነው so this is the perfect answer how we deal with so እንግዲህ ውድ ቤተሰቦች ለዛሬ ያዝኩትን ቪዲዮ በዚህ ላይ አበቃለሁ እንግዲህ ቻናሉን ላይክ ሼር ሰብስክራይብ ኮሜንት ማድረግ እንዳትረሱ ቀጣይ በአዲስ ቪዲዮ እስክንገናኝ ቸር ይግጠመን